Oh,
እሺ ቤተሰብ እንግዲህ ቪዲዮ እንዳያችሁት እንደተመቻችሁ ምንም አልጠራጠርም ማለት ነው። ያው ይሄ ቪዲዮ ለመስራት ያነሳሳይ ነገር እዚያ አካባቢ ሀብሩ እንደዚሁም ደግሞ የጁ አካባቢ ላይ ያው የባህል ነገሮች እየጠፉ ስለሆነ ያው ያንን ባህላችንን ለማስተዋወቅ በሶሻል ሚዲያ ለማያውቁ ሰዎችን ለማስተዋወቅ ብዙ ጊዜ ወሎ ሲባል በረምብ ጎልቶ ወጥቶ የሚታየው ባህል የራያ እንደዚሁም የቆቦ አካባቢ ያሉ አለባበሶችን አሁን ደግሞ እኛ ያሳየናችሁ እንደዚሁም ይሄ የለበስኩት ቲሸርት የሀብሩ የጁ አካባቢ የባህል ቲሸርት እንደዚሁም ደግሞ ቪዲዮ ላይ የባህል ልብሶች ሙሉ በሙሉ እዚህ እኛ አካባቢ የጁ አካባቢ የሚለበሱ ልብሶች ናቸው ማለት ነው። ያው ለሰርግ ለፕሮግራም ለማንኛውም ነገሮች እንደዚህ መዋቢያ ብናደርጋቸው ቢለበሱ በባህላችን ብናጌጥ በጣም የሚያምር ነገር ነው ለማለት ነው። እና ቪዲዮ እንደተመቻችሁ ምንም አልጠራጠርም ሌላም ነገር ለመስራት እንግዲህ እንደዚህ ይያለ እንሞክራለን ማለት ነው። አብራችሁን ስለነበራችሁ ያው በጣም ደስ ብሎናል። ቪዲዮውንም ላይክ ስለደረጋችሁ ሰብስክራይብ ያደረጋችሁ ሰዎችም ካላችሁ እናመሰግናለን ማለት ነው። ቴንክ ዩ እናመሰግናለን።